data SPSS video tutorial common mona data science. Zarem nails la mean comparison now. Distribution lay, but I'm important kamibalo and mean now. Lazi yetilayu population በሚናችን ማወዳደር እንችላለን ወይም ደግሞ ዳታ ሳምፕል ስናደርግ ያ ሳምፕል ያደረግነው ከምን አይነት ፖፕሌሽን ነው የመጣ ማለት አንድ ፖፕሌሽን በሚና ቫሪያንስ ካራክተራይዝ ማድረግ ስለምንችል ነው። ስለዚህ ይህን ቴስት ለማድረግ አንድ የምንጠቀመው ቲቴስት ነው። ስለዚህ ወደ ሶፍትዌር ስንሄድ አናላይዝ ኮምፔር ሚንስ የምላለን። ስለዚህ ዋን ሳምፕል ቲ ቴስት፣ ኢንዲፐንደንት ሳምፕል ቲ ቴስት፣ ፔርድ ሳምፕል ቲ ቴስት እና ዋን ወይ አነቫ የሚላለን የሚሉ ንገሻለን። ዋን ሳምፕል ቲ ቴስት መቼ ነው የምንጠቀመው? ዋን ሳምፕል ቲ ቴስት የምንጠቀመው ማለት አንድ ሳምፕል አለን ወይም ደግሞ የሆነ ፖፕሌሽን አለን። ስለዚህ የዛኛው ፖፕሌሽን ቫሊዩ የሆነ የሚታወቅ አንድ ቫሊ አለን። ያ ቫሊ ከዛኛው ፖፑሌሽን የመጣ ነው ወይ አይደለም ብለን ቼክ ለማድረግ እንጠቀማለን። ወይም ደግሞ የሳምፕላችን ሚን ይሄ ነው ወይስ አይደለም የሚል ነገር ቼክ ለማድረግ እንጠቀምበታለን፣ ቴስት ለማድረግ እንጠቀምበታለን። ስለዚህ ይሄኛው ምንድነው? ኢንፈረንሻል ስታቲስቲክስ ነው ማለት ነው። ማለት ከሳምፕላችን ወደ ፖፑሌሽን ጀነራላይዝ ለማድረግ እንጠቀምበት ቱል ነው። ስለዚህ ሃይፖቴሲስ ይኖራል። ዋን ሳምፕል ቴስት ላይ ኤች ኖት ሚው ኢዝ ኢኳልስ ቱ ሳም ኮንስታንት ነምበር ኦኬ። አልተርኔቲቭ ኤች 1 ምን ይሆናል? ሚው ከኮንስታንቱ ኬ የተለየ ነው ማለት ያ ሳምፕል ሚኑ ኬ ነው ወይ ወይም ደግሞ ያ ሳምፕል ከፖፑሌሽን ኬ ሚን ካለው ፖፑሌሽን ነው ወይ የመጣ የሚል ነገር ቴስት ለማድረግ እንጠቀምበታለን። ስለዚህ እዚህ ላይ ሚው ዲፍረንት ፍሮም ኬ ከሆነ ወይ ግሬተር ዛን ኬ ነው ወይም ደግሞ ሌስ ዛን ኬ ነው ማለት ነው። ስለዚህ እዚህ ላይ ይሄ ቱ ቴል ቴስት ነው። ሌላ ምን ሊኖር ይችላል? ግሬተር ዛን ነው ወይ ኤች 1 ሚው ኢዝ ግሬተር ዛን ኬ ወይም ደግሞ ሌስ ዛን ኬ የሚል ይኖረናል ማለት ነው። እንበል ይህኛው ዳታ ኢምፕሊሲት ዳታ የሚል ይህንን ዳታ አለው። ጠቃላ ዳታው ስንት ነው? 474 ኦብዘርቬሽን አለን፣ ነምበር ኦፍ ኦብዘርቬሽን አለን እንበል። ይሄ ዳታ ከመቀሌ ዩኒቨርሲቲ ራንደምሊ ሴሌክት የሆነ ዳታ ነው እንበል፣ ከሰራተኞች ማለት ነው። ግን ደግሞ አንድ ከሊትሬቸር ወይም ደግሞ አንድ አሳምፕሽን የአዲስ አበባ ዩኒቨርሲቲ መምህራን ገቢ በአመት አኑዋሊ 35,000 ነው የሚላለን እንበል፣ ወይም ደግሞ ከሊትሬቸር ያገኘ ነው ማለት ነው። ስለዚህ ይህኛው ዳታ ወይም ደግሞ የመቀሌ ዩኒቨርሲቲ 35,000 ነው ወይ ዳይሬክት ምን እያልን ነው? ከአዲስ አበባ ዩኒቨርሲቲ እኩል ነው ወይ አይደለም እያልን ነው። ስለዚህ የኛው ዳታ ከመቀሌ ዩኒቨርሲቲ በራንደም ሴሌክት የሆነ ከሆነ ስለዚህ የመቀሌ ዩኒቨርሲቲ አኑዋል ኢንካም ከአዲስ አበባ ዩኒቨርሲቲ አኑዋል ኢንካም እኩል ነው ወይ አይደለም፣ ወይም ደግሞ 35 ነው ወይ አይደለም የሚል ነገር ቴስት ለማድረግ ኤች ኖት ሚው ፖፑሌሽን ሚን የመቀሌ ዩኒቨርሲቲ 35,000 ነው። ይህንን ሃይፖቴሲሳችን ነው። አልተርኔቲቭ ምንድን ነው የሚሆነው? ኤች ዋን አይ አይደለም ከ35 ሺህ ይለያል ማለት ወይ ሊበልጥ ይችላል ወይም ደግሞ ሊያንስ ይችላል የምን ነገር። ስለዚህ ይሄኛው ቴስት ለማድረግ የምንጠቀምበት ማን ነው? ዋን ሳምፕል ቴስት ነው። ስለዚህ ዋን ሳምፕል ይሄ ቲኳል ኢዝ ኢኳልስ ቱ ኤክስ ባር የሳምፕላችን ሚን ሲቀነስ ይሄኛው ቴስት ቫሊዩ ሃይፖቴሲስ ቫሊዩ ሚዩ ኦቨር ስታንዳርድ ኤረር ኦፍ የዚህኛው ዲፍረንስ የሚል ጠቀማለን። ስለዚህ የዚህ ስታንዳርድ ኤረር የፖፑሌሽን የሚታወቅ ከሆነ ቫሪያንሱ ሲግማ ኦቨር ስኩዌር ሩት ኦፍ ኤን ይሆናል፣ ወይም ደግሞ የፖፑሌሽን የማይታወቅ ከሆነ ይህኛው
ኤስ ይሆናል ማለት ነው። ከሳምፕሉ ኳልኩሌት የምናደርገው ስለዚህ ኤስፔሲስ ላይ እንዴት ነው የምናደርገው ይሄ ነገር የሚል ነገር እያጠፋ አጥፋው አናላይዝ ኮምፔር ሚንስ ዋን ሳምፕል ቴስት እንሄዳለን። አንደኛ ይሄ ቲቴስት ለመጠቀም ቫሪያብሉ ቴስት የምናደርገው ቫሪያብል መሆን አለበት፣ ኮንቲኒስ ቫሪያብል መሆን አለበት። ስለዚህ ከረንት ሳላሪ እያሳለፍኩት ነው። ቴስት ቫሊዩ ከስንት ነው ቴስት ማድረግ የፈለግ ነው? ከ35 ሺህ ኦፕሽን ስትገቡ የኮንፊደንስ ኢንተርቫል ፐርሰንተጅ እዚጋ መቀየር ትችላላችሁ። 90% ማድረግ ትችላላችሁ፣ ግን 95 ላደርገው። ኮንቲኒ ለዚህ ኦኬ አራት መቶ ሰባ አራት ኦብዘርቬሽን አለን። የሳምፕላችን ሚን ስንት ነው? 34,000 ምናምን ነው። ስታንዳርድ ዲቪዥን ይሄ ይመስላል። ስታንዳርድ ኤረር ኦፍ ዘ ሚን ይሄ ነው ማለት ከትሩ ሚኑ በምን ያክል ዲቪት ያደርጋል፣ በይሄኛው ያክል ዲቪት ያደርጋል ማለት ነው። ፕላስ ኦር ማይነስ ከትሩ ሚኑ። እሺ ወደ ቴስታችን ስንሄድ እሺ ኳልኩሌትድ ቲ ቫሊዩ ኔጌቲቭ 0.74 ነው። ዲግሪ ፍሪደም 473 ማለት ጠቃላ 474 ነበር፣ ሲቀነስ 1 473 ነው። ፒ ቫሊያችን 0.46 ነው። ሚን ዲፍረንስ ከቴስት ቫሊ ከ35 ሺ 34419 ሲቀነስ 35 ሺ ምን ያክል ዲፍረንስ አለ? ይህ አለ ማለት ነው። 95 ኮንፊደንስ ኢንተርቫል ኦፍ ዘ ዲፍረንስ በማይነስ 2 እና በፖዘቲቭ 960 ምናምን ነው። ስለዚህ ሪጀክት ነው ወይስ ድኖት ሪጀክት ነው የምናደርገው? ወዴት ነው የምንሄደው? ወደ ፒቫሊ ነው የምንሄደው። አልፋችን 5% 95 ሽር መሆን ስለምንፈልገው 5% ነው። ስለዚህ ፒቫሊያችን ይሄ ፒቫሊዩ ኤስአይጂ ወይ ሲግኒፊካንስ ቫሊዩ ፒቫሊ ማለት ነው። ኤስፔሲስ ላይ ይሄ ፒቫሊዩ ከአምስት ሲያንሳል ወይ ሲያንስም አያንስም፣ ይበልጣል። ይበልጣል ማለት ምንድን ነው? በቂ ኤቪደንስ የለንም። ይሄ ነል ሃይፖቴሲስ ወይ ደግሞ ኤች ኖት ሚው ኢዝ ኢኳልስ ቱ 35,000 ነው የሚል ይህንን ሪጀክት ለማድረግ በቂ ኤቪደንስ የለንም ማለት ነው። ስለዚህ ዊ ፌል ቱ ሪጀክት ኤች ኖት ማለት ነው። ይህ ማለት ምንድን ነው? የመቀሌ ዩኒቨርስቲ መምህራን ወይም ደግሞ ሳምፕላችን ሚኑ ከ35 ሺህ አይለይም ማለት ነው። ስንት ነው የመጣልን? 34,000 ምናምን። የስንት ዲፍረንስ አለ? ዊች ኢዝ አራውንድ የ500 ዲፍረንስ አለ ማለት ነው። ኢንዳይሬክትሊ ምንድን ነው እያልን ያለን? ይሄ ነል ሃይፖቴሲስ ኤች ኖት ሚው ማይነስ 35,000 ኢዝ ኢኳልስ ቱ ዋት ዚሮ ነው እያልን ያለን። የዚህ ዲፍረንስ ኤክስ ማይነስ ይሄኛው ደግሞ ስንት ነው የመጣልን? አካባቢ 500 ነው። ይሄ 500 እዚ ኳልስ ዚሮ። ይሄ 500 ሲግኒፊካንትሊ ዲፍረንት ከዚሮ አይደለም ማለት ነው። ትንሽ ነው ይሄ ቁጥር ማለት ነው። ለምሳሌ ይሄኛው ለማበረ እስከ እንውሰድ ክብደታችንና ቁመታችን በሰዎች ላይ ቁመት በሁለት ሴንቲሜትር የሚበላለጡ ሰዎች ሁለት ሰዎች እና ክብደታቸው በሁለት ኪሎግራም የሚበላለጡ ሰዎች የትኛው ነው በጣም ሲግኒፊካንት ዲፍረንስ ያላቸው? ማለት ሁለት ሰዎች በሁለት ሴንቲሜትር የሚበላለጡ ነው እኩል ሊመስልን ይችላል ወይ ሊመስልን አይችልም? ማለት እንዲሁ ስናያቸው የሁለት ሴንቲሜትር ቁመት ላይ ዲፍረንስ ካላቸው ቢያንስ ቢያንስ አጭሩ ረጅም ልንለው አንችልም። ምን ልን ይችላል? ተመሳሳይ ናቸው ልንል እንችላለን፣ ግን ተሳስተን አጭሩ ይበልጣል ልንል አንችልም። ወደ ክብደት ላይ ስንመጣ ግን ሁለት ኪሎ ግራም አንዳንድ ጊዜ እስኪ እንትን ብለን አናቅም፣ ያው የሚመዘነው አጥንት ነው ምናምን እንላለን። ማለት አንዱ ይበልጣል ብለን ሂደን ግን ደግሞ ሲመዘን ኦፖዚት ሆኖ እናገኘዋለን። ምን ማለት ነው ይሄ? ክብደት ላይ ትልቅ ቁጥር ነው ማለት ስሞል ቁጥር ሲግኒፊካንት ዲፍረንስ አይፈጥርም ክብደት ላይ ማለት ነው። ቁመት ላይ ግን በጣም ሲግኒፊካንት ዲፍረንስ ይፈጥራል። ማለት ቁመታችን ስናየው ናቹራል ምንድን ነው በትንሽ ነው የምንበላለጠው። ክብደት ላይ ግን ይሄ ሁለት ኪሎ ግራም ሲግኒፊካንት አይደለም ማለት ነው። ኢቨን እስከ 4 ኪሎ ግራም ሲግኒፊካንት ላይሆን ይችላል። ስለዚህ ይሄኛው በእነዚህ አቨሬጅ 34,000 ባላቸው 500 ሲግኒፊካንት አይደለም ማለት ነው። እሺ ከ36,000 እስኪ ቼክ እናድርገው። አናላይዝ ኮምፔር ሚንስ ዋን ሳምፕል ቴስት። የዚህ ሳምፕል ሚን 36,000 ነው። እሺ አያችሁት? ፒቫሊያችን አሁን ምንድን ነው የሆነው? less than 5% ነው የሆነው።
ስለዚህ ሪጀክት ነል ሃይፖቴሲስ ማለት ምንድን ነው? ይህ ዳታ ከመቀሌ ዩኒቨርሲቲ የመጣ ከሆነ የመቀሌ ዩኒቨርሲቲ መምህራን ኦን አቨሬጅ አኑዋል ኢንካማቸው ከ36,000 የተለየ ነው። እሺ፣ የተለየ ከሆነ ወይ ይበልጣል ወይ ያንሳል ነው። ስለዚህ ወይ ይበልጣል ወይ ያንሳል ወደ ምን እንሄዳለን? ስፔሲስ ላይ ይሄኛው ምልክት ነው ያለን፣ ኔጌቲቭ ነው ያለን። ኔጌቲቭ ስለሆነ ስለዚህ ምን ማለት ነው? ያንሳል ማለት ነው። ስለዚህ የመቀሌ ዩኒቨርሲቲ አቨሬጅ ኢንካማቸው ከ36,000 ሲግኒፊካንትሊ ያነሰ ነው እንላለን ማለት ነው። ኮንፊደንስ ኢንተርቫልም ይሄ ያሳየናል። ይሄ ማለት ምንድን ነው? ከኔጌቲቭ 3 ያ ዲፍረንስ ከኔጌቲቭ 3 እስከ ኔጌቲቭ 39 ቫሪ ሊያደርግ ይችላል ማለት ነው። ስለዚህ 0 ኢንክሉድ አላደረገም። 0 ኢንክሉድ ካደረገ ምንድን ነው? ኖ ዲፍረንስ ማለት ነው 0። ስለዚህ ዘር ኢዝ ሲግኒፊካንት ዲፍረንስ ማለት ነው 0 ኢንክሉድ አላደረገም። ወደ መጀመሪያ ከተመለስኩን ይህኛው ኢንሲግኒፊካንት ነው ያልነው። ስለዚህ ኮንፊደንስ ኢንተርቫላችንም ዜሮ ኢንክሉድ ያደርጋል። ያ ያለ ዲፍረንስ ከኔጌቲቭ ሁለት ማለት ከኔጌቲቭ ሁለት እስከ 960 ቫሪ ያደርጋል ማለት ነው። ስለዚህ ዜሮ የሚባል ቁጥር ደግሞ ኖ ዲፍረንስ የሚልም ኢንክሉድ ያደርጋል ማለት ነው። ለዛ ስዋል ዊ ፌል ቱ ሪጀክት ያልነው ማለት ነው። ግን ደግሞ አሳምፕሽን አለን። ይሄ ዋን ሳምፕል ቴስት አፕላይ ስናደርግ ዳታችን ወይም ደግሞ ቫሪያብሉ ኖርማል ዲስትሪቱድ መሆን አለበት። ስለዚህ መጀመሪያ ነው ቼክ መደረግ ያለበት። ሌላኛው ኢንዲፐንደንት ሳምፕል ቴስት። ኢንዲፐንደንት ሳምፕል ቴስት የምንጠቀምበት ሁለት ፖፑሌሽን ሁለት የተለያዩ ኢንዲፐንደንት የሆኑ ፖፑሌሽን ተመሳሳይ ሚና አላቸው ወይ፣ በአንድ ቫሪያብል ነው ወይም ደግሞ ሁለት ኢንዲፐንደንት ግሩፕ የሆኑ ሁለት ኢንዲፐንደንት ግሩፖች ተመሳሳይ ሚና አላቸው ወይ የላቸውም ብለን ቼክ ለማድረግ የምንጠቀምበት ነው። ስለዚህ ኢንዲፐንደንት ምንድን ነው የሚል አሳምፕሽን ያለን፣ እነዚህ ኢንዲፐንደንት ግሩፖች ምን አይነት ቫሪያንስ ሊኖራቸው ይገባል፣ እነዚህ ግሩፖቹ ተመሳሳይ ቫሪያንስ ሊኖራቸው ይገባል። ምክንያቱም በሚናቸው ነው ኮምፔር ማድረግ እየፈለግን ያለን። ሚን ኮምፔር ለማድረግ የተለያዩ ቫሪያንስ ሊኖራቸው አይገባም ማለት ነው። እንዲሁም ደግሞ ኖርማሊ ዲስትሪቢትድ መሆን አለበት። ይህንን ቼክ ማድረግ አለብን ዩዚንግ ኤክስፕሎር ላይ ሄደን ማለት ነው። ለምሳሌ እዚህ ጋር ምን ላይ አንድ ዳታ አለን፣ የጾታ ኢንካም በጾታ ልዩነት አለው ወይ የለም? ከረንት ኢዝ ሲግኒፊካንት ዲፍረንስ ኢን ኢንካም ቢትዊን ፊሜል ኤንድ ሜል፣ በጾታ ልዩነት አለው ወይ የለም የሚል ነገር ለማየት ኢንዲፐንደንት ሳምፕል ቴስት ከረንት ሳላሪ ቴስት ቫሪያብላችን ኮንቲኒስ መሆን አለበት። ግሩፒንግ ቫሪያብል ምንድን ነው መሆን ያለበት? ይሄኛው ካታጎሪካል ቫሪያብል መሆን አለበት። ማለት ኖት ነሰሰርሊ ካታጎሪካል ኮንቲኒስ መሆን ይችላል፣ ከዚህ በላይ እና ከዚህ በታች። ስለዚህ ጀንደር ወደ ግሩፒንግ ቫሪያብል፣ ጀንደር ዳታው ሲገባ ኤፍ እና ኤም ተብለን የገባ። ስለዚህ ዲፋይን ግሩፕ ውስጥ ኤም ሁለተኛ ኤፍ ነው እያስገባ ያለው። ዘን ኮንቲኒ ኦፕሽን 95 ነው እየሄድን ያለን። ስለዚህ ኦኬ። የሜሎች አቨሬጅ ሚን 41,000 ነው። የፊሜል አቨሬጅ ሚናቸው ስንት ነው? 26,000 ነው። ስለዚህ በዲስክሪፕቲቭ ስታቲስቲክስ 41,000 ከ26,000 ስለሚበልጥ ወንዶች የተሻለ ገቢ ያላቸው ልንል እንችላለን። ስታንዳርድ ዲቪዥን ግን በወንዶች መካከል ትልቅ ስታንዳርድ ዲቪዥን አለ። የሴቶች የተሻለ ተመሳሳይነት አላቸው ማለት ነው። ስለዚህ መጀመሪያ ቼክ ማድረግ ያለብን ኢኳል ቫሪያንስ አለ በሜልና በፊሜል ወይ የለም የሚል ነው። ስለዚህ ይህንን ቴስት የሚያደርግልን ማን ነው? ሊቫንስ ቴስት ነው። ሊቫንስ ቴስት ሃይፖቴሲስ ኤሽነቱ ምንድን ነው? እነዚህ ዘ ቱ ግሩፕስ ሃቭ ሆሞጂኒቲ ወይም ደግሞ ሲሚላር ቫሪያንስ ሆሞጂነስ ወይም ደግሞ ሆሞስከዳስቲሲቲ ቼክ እናደርጋለን። ኤች ዋን ኖት ኢኳል ቫሪያንስ እዚህ ጋር ኢኳል ቫሪያንስ ኢኳል ቫሪያንስ እዚህ ጋር ደግሞ ኖት ኢኳል ቫሪያንስ ኦር ኤች ኖት ሲግማ ዋን ሲግማ ኦፍ ፊሜል ኢዝ ኢኳልስ ቱ ሲግማ ኦፍ ሜል ኤች ዋን ዲፍረንስ ነው አይም ዲፍረንት ነው። ስለዚህ ፒቫሊያችን ምንድን ነው የመጣ? ከ5% በታች ነው። ስለዚህ ሪጀክት ነል ሃይፖቴሲስ የማለት ምንድን ነው? በወንዶችና በፊሜል በወንዶችና በሴቶች እኩል ቫሪያንስ የለም። እዚህ ጋር ዲስክሪፕቲቭ ስታቲስቲክስም ያሳየናል አክቹዋሊ።
19ና 7 ነው ያለን። ስለዚህ መጠቀም ያለብን የትኛው ነው? ታችኛው ቴስት ነው ማለት ያለብን። ኢንተርፕሬት ማድረግ ያለብን ታችኛው ነው። ሶ ባይነሪው ይሄኛው እንጠቀም ነበር። አሁን ግን ቫሪያንስ ላላቸው different variance assume ያደርግ ቴስት ይሄኛው እንጠቀማለን። ዘን ወደ ፒ ቫሊ ኒድ ፒ ቫሊ ይሄኛው ፒ ቫሊ ከ5% ያንሳል። ስለሚያንስ ስለዚህ reject null hypothesis እንለዋለን። እዚህ ላይ ግን hypothesisችን ምንድን ነው የነበረው? null hypothesisችን h not የፊሜል አቨሬጅ ሳላሪ ከወንዶች አቨሬጅ ሳላሪ እኩል ነው የሚል ነው። ቴስት እያደረግን ያለ h1 አይ አይደለም የተለየ ነው። ስለዚህ ፒ ቫሊያችን ለዛን 5% ስለሆነ reject null hypothesis እንላለን። ስለዚህ at 5% significance level there is significant difference in average salary between female and male እንላለን ማለት ነው ብለን conclude እናደርጋለን። ይሄ ማለት significance ስለሆነ ስለዚህ confidence intervalችን 0 include አያደርግም። ያ difference ራሱ ከየት እስከ የት ቫሪ ሊያደርግ ይችላል? ማለት ከ12000 እስከ 18000 ቫሪ ያደርጋል ማለት ነው። የማን ነው የሚበልጠው? ይሄኛው ቲ ቫሊ ፖዚቲቭ ስለሆነ ቫሊያችን ይሄ ዲፈረንስ ኤክስ ባር ኦፍ ሜል ማይነስ ኤክስ ባር ኦፍ ፊሜል ሲቀነስ ሚው ዲፈረንስ ስላልን ሜል ስለቀደመ ስለዚህ ፖዚቲቭ ነው እና የወንዶች ይበልጣል ማለት ነው። ሌላኛው ቴስት ፔርድ ሳምፕል ቴስት ነው። ፔርድ ሳምፕል ቴስት የምንጠቀምበት መቼ ነው? ማለት ላይክ ፕሪ ፖስት፣ ለምሳሌ አንድ መድኃኒት ይሰራል ወይስ አይሰራም የሚል ነገር ቴስት ለማድረግ ከፈለግን፣ ወይም ደግሞ ትሪትመንት ኢፌክት አለ ወይ መድኃኒት ይሰራል አይሰራም ማለት ትሪትመንት ኢፌክት አለ ወይ የለም ብለን ቼክ ለማድረግ። ስለዚህ ሁለት ግሩፖች አለን፣ ፕሪና ፖስት ማለት ፕሪና ፖስት ግሩፖች ይኖሩናል ማለት ነው። ግን ደግሞ ዲፍረንስ ሊኖራቸው አይገባም። ሊኖራቸው ስለማይገባ በምን ቴስት ልናደርጋቸው እንችላለን? በተመሳሳይ ዩኒቶች ቴስት ልናደርገው እንችላለን። ስለዚህ ፕሪ ኤንድ ፖስት ተመሳሳይ ሳምፕል አለን፣ ግን መጀመሪያ ትሪትመንቱ አፕላይ ከማድረጋችን በፊት ፕሪ ሪዛልት ይኖረናል። ከዛ በኋላ ደግሞ ትሪትመንት አፕላይ ካደረግን በኋላ ፖስት ሪዛልት ይኖረናል ማለት ነው። ለምሳሌ አሁን አንድ ድራግ ብለድ ፕሬሽር ሎወር የሚያደርግ ካለ ማለት ያደርጋል ወይም አያደርግም ብለን ቼክ ለማድረግ ከፈለግን መጀመሪያ ብለድ ፕሬሽራቸው የፔሽንቶቹን እንመዘግባለን። ዘን ትሪትመንቱ አፕላይ ካደረግን በኋላ ወይም ድራጉ ከወሰዱት በኋላ ከሰጠናቸው በኋላ ለተወሰነ ጊዜ ኦብዘርቭ አድርገን ዘን ብለድ ፕሬሸራቸው መጀር እናደርጋለን። ስለዚህ መጀመሪያ ቼክ አድርገናል፣ መጀር አድርገናል። ሁለተኛ ደግሞ ድራጉ ከሰጠናቸው በኋላ ብለድ ፕሬሸራቸው ቼክ እያደረግን ነው፣ ሎወር ያደርጋል ወይም ሳያደርግም የሚል ነገር ነው። ስለዚህ ሲግኒፊካንት ሎወር ካደረገልን ምን ማለት ነው? ድራጉ ይሰራል ማለት ነው። ሲግኒፊካንት ካልሆነ ማለት በአንዳንድ ፔሽንቶች ሎው ሊቀንስ ይችላል፣ በአንዳንድ ፔሽንቶች ደግሞ እንደነበረው ሊሆን ይችላል፣ ኢቨን በአንዳንድ ፔሽንቶች ደግሞ ሊጨምር ከቻለ ይሄ ሲግኒፊካንት አይደለም ማለት ነው። እና ወደዚህ ዳታ ከመጣን ዳታው ላይ ሲቀጥርና ከረንት ሳላሪ እና ቢግኒንግ ሳላሪ የሚል አለ ማለት። ለምሳሌ ደግሞ ስንጨምር ምን እንላለን? የተጨመረልን ደመወዝ ሲግኒፊካንት ነው ሲግኒፊካንት አይደለም እንላለን ማለት። ይሄ ማለት ምንድን ነው? ከአማውንቱ ይወስነዋል። አማውንቱ ቁጥሩ ብቻ ሳይሆን ግን የነበረን አቨሬጅም ይወስነዋል። እንዲሁም ደግሞ ስታንዳርድ ዲቪዥናችን ግምት ላይ ከማስገባት ነው። ለምሳሌ 600 ደመወዝ ላላቸው ሰራተኞች 100 ብር እና ከ10 ሺህ በላይ ላላቸው ደመወዝ 100 ብር መጨመር ማን ላይ ነው ሲግኒፊካንት የሚል ነገር አይ ቲንክ ታችኛው ላለው ላይ ነው። እነዚህ ላይ ሲግኒፊካንት ላይሆን ሲግኒፊካንት ነው ላንል እንችላለን። ስለዚህ ኢንዲፐንደንስ ነው ማለት ቁጥሩ ብቻ ይሄ የተጨመረው ብቻ ሳይሆን የነበረንም ይወስነዋል ማለት ነው።
ስለዚህ በከረንት ሰላሪ እና በቢግኒንግ ሰላሪ ሲግኒፊካንት ዲፍረንስ አለ ወይ? ትምዛት አሁን ሰራተኞች ራሳቸው ናቸው። ስለዚህ ፒርት ቴስት አፕላይ ማድረግ እንችላለን። ሰራተኞች ራሳቸው ናቸው የሰላሪ ሲግኒፊካንት ዲፍረንስ አለ ወይ? ለምን ነገር ቴስት ለማድረግ ምን ተቀምበት የትኛው ነው? ፒርት ቴስት ነው። ስለዚህ አናላይዝ ኮምፔር ሚንስ ፒርት ሳምፕል ቴስት ከረንት ሰላሪ እና ከዛ ቢግኒንግ ሰላሪ ከረንት ሰላሪ ቢግኒንግ ሰላሪ ኦፕሽንስ እዚህ ጋር አለን። ዘን ኦኬ እሺ። መጀመሪያ ከረንት ሰላሪ ማለት ከረንት ሰላሪ አቨሬጃችን 34000 ነው ያለ፣ ቢግኒንግ ሰላሪ ላይ 17000 ነው። ስለዚህ በጣም ሲግኒፊካንት ዲፍረንስ እጥፍ ነዋል ስንቀጠርና አሁን ኦልሞስት እጥፍ ነዋል። ወል ወደ ቴስታችን ስንመጣ ፔር 1 ከረንት ሰላሪ ሲቀነስ ቢግኒንግ ሰላሪ የምን ያክል ዲፍረንስ አለ? የ17000። ስለዚህ ይሄ 17000 ወይም ደግሞ ሃይፖቴሲሳችን ምንድነው የሚሆነው እዚህ ጋር ኤች ኖት ሚው ኦፍ ከረንት ኢዝ ኢኳልስ ቱ ሚው ኦፍ ቢግኒንግ ኤች 1 ወይም ደግሞ አልተርናቲቭ ሚው ኦፍ ከረንት ከይለያል ከሚው ኦፍ ቢግኒንግ ማለት ነው። ስለዚህ ወደ ፒ ቫሊያችን ስንሄድ እዚህ ጋር ምንድነው የሆነው? ፒ ቫሊያችን አት 5% ሲግኒፊካንስ ሌቨል የኛው ከ5% ዝቅ ይላል። ስለዚህ አት 5% ሲግኒፊካንስ ሌቨል ከረንት ሳላሪ ማለት የተጨመረች ወይም ደግሞ ከረንት ሳላሪ ከቢግኒንግ ሳላሪ ሲግኒፊካንትሊ ይበልጣል ማለት ነው፣ ወይም ደግሞ ሲግኒፊካንት ዲፍረንስ አለው የሚል ነገር ኮንክሉዥን እንሰጣለን። አት 5% ሲግኒፊካንስ ሌቨል ዲ አቨሬጅ ከረንት ሳላሪ ኢዝ ሲግኒፊካንትሊ ዲፍረንት ፍሮም ቢግኒንግ ሳላሪ። ለምን? ፒቫሊያችን ብራኬት አድርገን ከ5% ስለሚያንስ ማለት ነው። ሌላኛው ዋን ዌይ አንቫ ነው። ዋን ዌይ አንቫ መቼ ነው የምንጠቀምበት? ዋን ዌይ አንቫ ማለት ከሁለት ግሩፕ በላይ ሲኖረን፣ ሁለት ግሩፕ ካለን ኢንዲፐንደንት ሳምፕል ቴስት እንጠቀማለን። ከሁለት በላይ ካለን ግን ዋን ዌይ አንቫ እንጠቀማለን። ሶስት እና ከሶስት በላይ ሲሆን ማለት ነው። ስለዚህ ዋን ዌይ አንቫ ለምሳሌ ኢምፕሊመንት ካታጎሪ እዚህ ጋር ስንት ኢምፕሊመንት ካታጎሪ አለን? ሶስት አለን። ፍሪኩንሲ ሶስት አለን። ክለሪካል ካስቱዲያልና ማናጀር እንላለን። ስለዚህ በእነዚህ በክለሪካልና በካስቱዲያልና በማናጀር የከረንት ሳላሪ ዲፍረንስ አለው ወይስ የለም የሚል ነገር። ስለዚህ ሃይፖቴሲሳችን ምንድን ነው የሚሆነው? ኤች ኖት ሚው ኦፍ ክለሪካል ኢዝ ኢኳልስ ቱ ሚው ኦፍ ካስቶዲያል ኢዝ ኢኳልስ ቱ ሚው ኦፍ ማናጀር ይሆናል። አልተርናቲቭ ሃይፖቴሲሳችን ምን ይሆናል? አትሊስት ቢያንስ አንድ የተለየ ነው። At least one is different from the other. Mu of I is significantly different from mu of J እንላለን። ቢያንስ አንድ የተለየ ነው ማለት ክለሪካል ለምሳሌ ከነዛ ሁለት ከተለየ፣ ስለዚህ ተማሳይ አይደለም ያላችሁ ማለት ነው። ወይም ካስቶዲያል ከተለየ ወይም ማናጀር ከተለየ አንድ ከተለየ ይሄኛው ነው የምንወስደው ማለት ነው። ዘን ልዩነት ካለ አንድ ከተለየ ይሄኛው ስለዚህ እስከ ቴስት እናድርገው መጀመሪያ አናላይዝ ኮምፔር ሚንስ ዋን ዌይ አንቫ እንሄዳለን። ዋን ዌይ አንቫ ልትገናት ዋን ዌይ አንቫ ዲፐንደንት ሊስት ኮንቲነስ መሆን አለበት ከረንት ዘን ፋክተር ማን ነው? ኢምፕሊመንት ካታጎሪ ዘን ኦኬ ስንለው ሲግኒፊካንት ዲፍረንስ አላቸው ወይ የላቸውም? ዊች ኢዝ ፒ ቫሊያቸው ከ5% ስለሚያንስ ዘር ኢዝ ሲግኒፊካንት ዲፍረንስ። ስለዚህ ሪጀክት ነል ሃይፖቴሲስ። ይሄ ማለት ምንድን ነው? ኤች ዋን እንወስዳለን እንቀበላለን። ቢያንስ አንዱ ግሩፕ ከሌላው የተለየ አቨሬጅ ከረንት ሳላሪ አለ። ዘን ቀጥለን ምንድን ነው ምን ላይ ነው ይሄ ዲፍረንስ ያለ ማለት ወደ ፖስት ሆክ እንሄዳለን ወይም ደግሞ አምፕላንድ ቴስት እንሄዳለን። ስለዚህ ምን ይኖረናል? ክለሪካል ቨርሰስ ማናጀር፣ ክለሪካል ቨርሰስ ካስቶዲያል፣ ካስቶዲያል ከማናጀር ቼክ እናደርጋለን። ይህንን ለመስራት አናላይዝ ኮምፔር ሚንስ ዋን ዌይ አንቫ ፖስት ሆክ ኤልኤስቲ ጠቅመን
continue. በነገራችን ላይ እዚህ ጋር ሌላ ተጨማሪም ኦፕሽንስ ላይ ስንገባ ሚንስ ፕሎት የሚል ሚንስ ፕሎት ምን ያሰነ ክለሪካል ካስቶዲያል ማናጀር፣ ይሄ ዲፍረንስ ያለው ይመስላል። የማናጀሮች ከካስቶዲያል ከዛ ደማ ከክለሪካል የበለጠ ይመስላል። ደን ወደ ሊስት ሲግኒፊካንት ዲፍረንስ ስንመጣ ክለሪካል ከካስቶዲያል ያላቸው ሲግኒፊካንት ዲፍረንስ አላቸው የላቸውም? ይህንን ያክል ዲፍረንስ አላቸው 3000 ምናምን ሲግኒፊካንት ነው ወይስ አይደለም? ፒ ቫልዩ ቼክ እናደርጋለን። ይሄ ከ5% ይበልጣል አይበልጥም? አይበልጥም፣ 12% ነው። ስለዚህ ዊ ፌል ቱ ሪጀክት ነል ሃይፖቴሲስ። ዩሲ የምን ያክል ዲፍረንስ ነው ያላቸው? የ3100 ነው። ግን ደግሞ ኢስ ኖት ሲግኒፊካንት፣ ቁጥሩ ብቻ አይደለም የሚወስነው ማለት ነው። ስለዚህ ክለሪካል ከካስቶዲያል ሲግኒፊካንት ዲፍረንስ የላቸው ማለት ነው። ዚህኛውም ዜሮ ይዛል ማለት ነው። ክለሪካል ከማናጀርስ ቼክ ስናደርገው የ36000 ዲፍረንስ አላቸው እና ሲግኒፊካንት ነው ወይ አይደለም? ኢስ ሲግኒፊካንት። ስለዚህ ኤፍ ቴስት ኦቨርኦል ሲግኒፊካንት ዲፍረንስ አለ በግሩፖች ያለን አንድ ምክንያት በማን ነው? በክለሪካል ና በማናጀር ስላየ ነው ማለት ነው። ኤፍ ቴስት ኦቨርኦል ነው እንጂ በእግሌ ና በእግሌ አይለንም። ሌላ ቴስት ያልተደረገ ማና ከማን ነው? ማናጀር ከካስቶዲያል ነው። ስለዚህ ካስቶዲያል ከማናጀር ደግሞ ቼክ እናድርግ፣ የኛውም ሲግኒፊካንት ነው። ስለዚህ ማናጀር ከሁለቱም ከክለሪካል ና ከካስቶዲያል ስለሚለይ ነው ይሄ ኦቨርኦል ሲግኒፊካንት ዲፍረንስ ያየ ነው ማለት ነው። ግን ይህንን አፕላይ ስናደርግ አንድ እዚህ ላይ ዋን ወይ አኖቫ ላይ እነዚህ ግሩፖችን ሲሚላር ቫሪያንስ ሊኖራቸው ይገባል እና ቼክ መደረግ አለበት። ይህን ቼክ ለማድረግ ደግሞ ዋን ወይ አኖቫ ገብተን ሆሞጂኒቲ ኦፍ ቫሪያንስ ቴስት የሚል ነገር ቼክ መደረግ አለበት። ይህንን ቼክ ካደረግን በኋላ ነው ወደዚህ አፕላይ የምናደርገው። ለአሁኑ እዚህ ይብቃን። ጥያቄ የማስተያየት ካላችሁ በኮመንት ላይ ጻፉልን። ሁሌ